Aide Chambalala. Aide Chambalala. Aide Chambalala. Hawalle Kerune Elishanone. Side Dae Bushu. Oromo Sidama Redun. Sidama Oromo Mito. Sidama Oromo Mito. Bidemone. Bidemone. Aredu Obodesta Ledamo, Presidenticha Oromia. እንኳን አደረሳችሁ የሞደው የማከብረው ወንድሜ ፕሬዝዳንት ደስታ ለዳሞ የሲዳማ የኦሮሚያ ፕሬዝዳንት የተከበሩ አቶ መርዳሳ ቀጀላ መርዳሳ የፌደራል ስፖርትና ባህል ሚኒስቴር ክብሯን የፌደራል ስቴት ሚኒስቴሮች የኤጀንሲ አናፊዎች ከሁሉ በላይ የፌደሪ መከላከያ ጀግና ጀነራሎች የሀገር ሽማግሌዎች የሲዳማ ክልል አጠቃላይ አመራሮች መላው የሲዳማ ህዝብ የኢትዮጵያ ህዝብ እንኳን ለፍቼ ጨበላላ በዓል እግዚአብሔር ረድቶን አደረሰን አደረሳችሁ ማለት ፈልጋለሁ። ፍቼ ጨበላላ የሲዳማ ህዝብ ለኢትዮጵያ ለዓለም ያበረከተው እጅግ በጣም ታላቅ እሴት የሲዳማዎች የፍልስፍና ውጤት የውቀት ውጤት የአይምሮ ውጤት ነው። ይሄ ባህል ኢትዮጵያ ውስጥ ከተጠቀምንበት የሰላም ለሰላም ትልቅ መሰረት ለአንድነት ለእውነተኛው ወንድማማችነት ትልቅ መሰረት መሆን የሚችል ነው። ፍቼ ጨበላላ የተዳደለ ይቅር የሚባባልበት የተኮራረፈ የሚተራረቅበት ያለፈውን እንዳለፈው ሀትቶ ለመጪው ዘመን እጁን የሚዘረጋበት በአንድ ጉልበት ወደፊት የሚራመድበት ትልቅ እሴት ነው። ይሄንን እሴት አባቶቻችን ቀርጸው አቆይተው በብዙ ጫና ውስጥ በብዙ ጣውረድ ውስጥ በብዙ ፈተና ውስጥ ለኢትዮጵያኖች ትልቅ ጉልበት እንዲሆን አድርገው አቆይተውልናል። ላቆዩልን አባቶች ፈጣሪ ያክብርልን እድሜ ያርዝምልን ማለት እፈልጋለሁ። የሲዳማ ህዝብ ባለፉት አመታት ከፍተኛ ትግል አድርጎ በብዙ ጣውረድ ራሱን በራሱ የሚያስተዳድርበት አልፎም ተርፎም ደግሞ ሰርቶ ራሱን የሚያለማበትን ከፍተኛ አውድ ፈጥሯል። በከፍተኛ የልማት እንቅስቃሴ ውስጥም ገብቷል። ይሄንን አጠናክራችሁ እንድትቀጥሉ ለመጪው ዘመን ትልቅ መሰረት እንድትጥሉ በዚህ አጋጣሚ አደራ ማለት እፈልጋለሁ። የኢትዮጵያ መንግስት የለውጡ መንግስት በአጠቃላይ በሁሉም ክልሎች በአጠቃላይ በኢትዮጵያ ሰማይ ስር የድህነት የዋላ ቀርነት እኔ አውቅላ አለው ባይነት ፀሐይ እንዲጠልቅ አድርጓል። የእኩልነት የወንድማማችነት የነጻነት የብልጽግና ፀሐይ ደግሞ እንዲወጣ አድርጓል። የዋላ ቀርነትና የድህነት እኔ አውቅላ አለው እኔ ገዛለው እኔ መራሃለው የሚለው ሳቤ በአስተሳሰብ በተግባርም ጻዩ የጨለመበት እየተዳከመ ዳግም ላይመጣ ከመስመር ይወጣ ይገኛል። ይሄው ነው የመላ ኢትዮጵያውያኖች ተባብረው በአንድነት በመታገላቸው ነው። የእኩልነት የነጻነት የወንድማማችነት በዛ ጉልበት ደግሞ አብሮ ይበልጽግ ለልጆቻችን ለመጪው ትውልድ አዲስ ማቀፍ አዲስ ምራፍ
አዲስ ጉልበት እንዲፈጠር ለማድረግ በልዩ ሁኔታ ሁሉም ተክቶ የሚሰራበት አውድ ተፈጥሯል። ስለዚህ ጮቁኖን አባቶቻችን ባለፉት ዘመናት እንዲታገሉ በብዙ ጣውረድ ውስጥ እንዲያልፉ ያደረገው ነገር ከመሰረቱ ተነቅሎ አዲስ ምራፍ አዲስ ትውልድ አዲስ ጉልበት አዲስ ራይ ይዘን ወደፊት ለመራመድ ባለፉት አመታት ምቹ መደላድል የተፈጠረበት ስለሆነ ይሄንን ይዘን ተጋግዘን በአንድነት ወደፊት እንድንራመድ በዚህ አጋጣሚ ጥሬን ማስተላለፍ እፈልጋለሁ። ከሁሉ በላይ ልክ ፍቼ ጨምባላላ እንደሚያስተምረን በይቅርታ ያለፉትን ታሪኮች አልፈን አዲስ ታሪክ አዲስ ምራፍ ከፍተን በይቅርታ በወንድማማችነት ስሜት ከሚያለያዩን ነገሮች በላይ የሚያቀራርቡን አንድ የሚያደርጉን ነገሮች ስለሚበዙ እነሱን እንደ ጉልበት ተጠቅመን ወደ ኋላ የሚጎትቱን ኋላ ቀር አሳሰቦች ጥለን ወደፊት እንድንራመድ ማለት ፈልጋለሁ። ይሄኛው አመት የደስታ የሰላም የፍቅር የአንድነት ያለምነውን ሁሉ የምናሳካበት እንዲሆን እመኛለሁ። የሲዳማ ህዝብ የኢትዮጵያ ህዝብ እንኳን ለአዲሱ አመት አደረሰን። ፍቼ ጨምባላላ ማለት ፈልጋለሁ። በጣም ወዳጃቸዋለሁ። በጤሞኔ